ስሜ አበበ ዳምጤ ይባላል። የመጣሁት ከወንጂ ነው። ያው በአጠቃላይ እዚህ እንደምታዩት አሁን የክፉ አሰራርና ስራ የሚፈርስበትና ሰው ተፈውሶ የሚሄድበት እግዚአብሔርን የሚያመሰግንበት ብዙ ፍሬ የሚፈራበት ቤት ነው እንደምታዩት። እኔ አሁን እዚህ ጋር ስታዩኝ መጠጥ ጀመርኩት በ20 አመት አካባቢ ነው ይገርማቸዋል። አባቴ የሚጠጣ ነበር። ያው መጥፎ ባልንጀራ የሚባል ነገር አለ ጓደኛ የተነሳ ነው። እና መጠጥ ያልጠጣሁት የመጠጥ አይነት የለም ያልጠጣሁት። ግን እግዚአብሔር መስገን እዚህ ቤት እኛ ጋር ወንጃ አካባቢ እዚህ ቤት ደርሶ የመጣ ሰው ነበር። በዛ አማካኝነት ነው ቀጥታ ወደዚህ የመጣሁት። ስመጣ ቁጭ ያልኩት እዛ መጨረሻ አካባቢ ነው። እግዚአብሔር መስገን እግዚአብሔር ትልቅ ነው። የሰው ልጅ በህይወት ካለ ይፈወሳል፣ ይድናል፣ መንግስተ ሰማይን ይወርሳል። በህይወት ግን ከሌለ ግን ወደ ጨለማ ነው። እኔ ለንስሐ በቅቻለሁ እግዚአብሔር መስገን። በጣም የሚገርማችሁ ምንም አይነት ምንም አይነት የመጠጥ ሱስ የለኝም። ይገርማችሁ ምንም ምንም ምንም። ይሄን የወሰድኩት እንደ ቀልድ አትዩት። በኢትዮጵያ ውስጥ ያላችሁ አጠቃላይ በውጭም ያላችሁ በጣም ይገርማችኋል። ይሄን የእግዚአብሔር ሰው ያመጣው እግዚአብሔር ነው፣ ማንም አይደለም። ማንም ሊገፋውም ማንም ሊናገረውም ማንም ሊያየው የሚችል ኃይል የለውም በኢትዮጵያ ውስጥ አይደለም በውጭ። እኔ ልንገራችሁና እግዚአብሔር ይመስገን። እና አሁን እኔ እንዴት ነው ያደረገኝ? ጭንቅላቴን ነው እንደ ኤሌክትሪክ ይነዝረኝ። መጀመሪያ ስቀባው እንደ ኤሌክትሪክ ይነዝረኛል በጣም። ከዛ ይሄ ጆሮዬን ቁረጥ ቁረጥ ነው የሚለው ሁለቱ ጆሮዬን፣ ምላሴ ይደርቃል። ይገርማችሁ ነገር ከዛ በኋላ ምንድነው የሆነው? እዚህ እምብርት አካባቢ ነበር ለረጅም ዓመት መጠጥ ጀምር ሲያመኝ ነበረው። ከዚህ ምንድነው የሚወጣው? ግን በቃ በጣም የሚሸት ፈሳሽ ነበር የሚወጣው። ከዛ በኋላ ላንቃ የደረቀ ይሄንን ውሃና ዘይቱን እየጠጣው ልክ ወደ 5 ቀን ነው 6 ቀን አካባቢ ተጠመኩኝ። እንደዚህ በልሜ ተጠመኩኝ በልሜ ማለት ነው። ልክ ስነቃ አልጋው እንዳለ በስብሷል። የተኛውበት አልጋ ማለት ነው። እግዚአብሔር ይመስገን። ከዚህ በላይ ምን ታምር አለ? ሌላው ደግሞ የሚገርማችሁ አንድ እህት አለችኝ፣ ድሬዳዋ ነው የምትሰራው፣ መምህር ናት። ያሳዝናል የአጋንንት ስራ በኢትዮጵያ ውስጥ። ካለማመን የተነሳ ገንዘብ ሲመጣ የሰው ልጅ ይክዳል። በጣም የሚገርማችሁ ነገር ገንዘብ ነው ሰውን የሚያታልለው፣ ሌላ ምንም አይደለም። እኛ ወደ እሱ እንሄዳለን እንጂ እሱ እኮ ወደ እኛ አይመጣም። የእኛ ችግር ነው በቤታችን ላይ በልጆቻችን ላይ ተጽዕኖ ያሳድር ያለው፣ እኛ ግን ተጽዕኖ አናሳድርም። እዚህ ውስጥ አለች አሁን። የሚገርማችሁ ከዚህ የወሰድኩት ዘይት ነው። ገና ስትጠጣ የዛሬ 15 ቀን እሁድ ቀን የሆነ አባጮ ጋሪ ጢንዚዛ የሞተ ማለት ነው መጀመሪያ ቁጭ ብዬ እኔ ለማየት የወጣው። ከዛም በኋላ ምንድን ነው የሆነው? እያጠብኳት በጨውና በዘይቱ እያጠጣዋት የሆነ የሚሸት ሆዳ ውስጥ ነው ያስመለሰች ማለት ነው። በጣም የሚሸት በቃ ለሰው እይታ በጣም የሚቀፍ በጣም የሚያሳዝን። እኔ እግዚአብሔር ይመስገን እቺ ልጅ የተቆፈረላትን ጉድጓድ ኢየሱስ ክርስቶስ ነው የዘጋው። በእውነት ነው የምላችሁ፣ ሰው የቆፈረላትን ጉድጓድ እልልታ ለጌታ ለኢየሱስ ክርስቶስ። እና እዚህ ውስጥ አለች። የሚገርማችሁ ነገር አሁንም ቢሆን ብትመጣ ደስ ይለኛል። ማን ነው ስሟ? ገነት። ገነት ገነት የት ነው ያለችው? ሷብ ከሷ በስማት ይሻላል። ከሆዶ ወጣ የሚባለው ነገር ክብር ለጌታ ይሁን። እያለቀሰች ነው ገነት። አሜን። ገነት አሜን። ጌታ ግን ይመጣሽ። እኔ የወንጂ ነዋሪነቴ ወንጂ ነው። በትዳርና በስራ ነው ድሬዳዋ የሄድኩኝ። እሺ፣ ድሬዳዋ ነው ያለሽ? እና ይሄ ሰው የተጸለየበት ዘይት አመጣልሽ? አዎ። እና ያንን ጠጣሽ? አዎ። እስኪ ከጠጣሽ በኋላ የሆነውን የወጣውን ነገር ንገሪ። በመጀመሪያ ቅዳሜ ዕለት ነው የመጣ፣ የዛሬ 20 ቀን ማለት ባልሳሳት መጣና አየኝ። ቅዳሜ ዕለት አልጋ ላይ ክልትው ብዬ ተኝቻለሁ። አይቶኝ ደንግጦ ሄደ እሱ ማለት። በማግስቱ እሁድ ዕለት ሌሊት ዘይቱንና እንትኑን በሃይላንድ ሞልቶ መጣ። አሁን መጣና ምን ሊያጠጣኝ ነው ነው ያልኩኝ። በይ ተነሽ ያለኝ። ተነሰው ቁጭ አልኩኝ። ጠጭ ያለኝ ምንድን ነው እያልኩኝ አልጠጣም እንዳለን እንዴት ጠጣው። ስጠጣ ሆዴ ተነፋ። እንዴት ልቀመጥ? እናቴ ደግሞ ምን የምትሆነው ልጅህን ሊገላት አልነገረም። ወይኔ ወይኔ ትላለች እናቴ። ዞራለሁ ግቢ ስር ጠጣውና እንጀራ አንጡ እንጀራ እንጀራ ለአራት ዓመት አልበላውም። በላለው ግን አይሰራም።
ያቃጥለኛል ይወጣል አራት አመት ነው ከያዘኝ በሽታው ሆስፒታል ድሬዳዋ ላይ የቀረኝ የለም ጫጓራ የሰው ደም የሶስት ሰው ስጃለው ጣጣውና እንጀራ አንጡ በሚጥሚጣ አለ እናቴ ኡ አለች እንጀራ ባልጫም አልበላ እንዴ አንጣልኩኝ እኔ ራበኝ ሲርበኝ ያንን እህቴ ደግሞ በቂቤ በርበሬ በጥብጣ አመጣች ያንን በላው ያንን ስበላ ይሄን ያህላል እንደ ስጋ ማለት 10 ደቂቃ ይሆናል ቆየና ይሄን ያህላል እንደ ስጋ እስል ከእንጀራው ጋር አንድ ላይ ተጠቅልሎ ወጣ በእንጨት እንዲ ሲያረጉ ስራስሩ ሁሉ አለው እንዲ ሲያረጉ እንዲ እንቀጠቀጣል ኦ ጂሰስ ውስጧ ያለ አውሬ ነው አንቺ ፎቶ ወይ ምናምን አላነሳችሁት እነሱ ደንግጠው በቃ እኔ እንዳለ ያባቴ ድፉ አለ እሺ ከዛ ውድረት ነው ወጣልኝ ከውር ጀምሮ በቃ ያ ነው የሚወጣ ሁሌ በቃ አቃተኝ መቋቋም አቃተኝ ይሄ እሳት ጀርባዬ እሳት ሰውነቱን ሁሉ በልቶታል አዎ ሰውነቴን አራት አመት ማለት ያ ልጅ የአራት ወር ነፍሰ ጡር ሆኜ ነው በነፍስ ሆስፒታል ገባው በዛ በሽተኛ ሆንኩኝ አስተማሪ ነኝ ስራዬን ተውኩኝ ፊት ሲሄድ እያስተማርኩኝ ክፍል ስር ይጥለኛል እያስተማሪ ፊት እያስተማርኩኝ ወድቃለሁ እዛ ይመጣሉ ኡ ተማሪ ሚስ ሞተች ሲሉ መጣው አንስተውኝ ይዘውኝ ሄዳሉ ተሰቃየው በጣም ተሰቃየው በሽታዬ ሁሌ ጫጓራ ነው እታከማለሁ ግን ምንም አልድንም ለጫጓራ ቢሆን ታዲያ ሰው ታክሞ ይድናል በቃ ስቃዬ በረታ ልጄ ተሰቃየ ልጄ ሁሌ የእግዚአብሔር ኃይል ውስጣችሁ እየበላ የተቀመጠ ሐኪም ያላየው ሰው ያላወቀው ጉዳይ ያላችሁ ሰዎች ዛሬ ቃል አወጣለሁ በናዝሬቱ ጌታ በኢየሱስ ክርስቶስም ተነቅሎ ይወጣል አሜን ውጣ በጌታ በኢየሱስም አሜን በጣም የሚገርም ነው ኦ ኢየሱስ አሁን ከዛ ከድሬዳዋ ላይ መጣሽው አዎ እሱ ወንድምሽ ነው ይሄ ወንድሜ ነው ጌታ ይባርክ ምንድነው ሃይማኖትሽ አንቺ ኦርቶዶክስ ነኝ እግዚአብሔር ኦርቶዶክስን ይባርክ ላንቺ ግን የሞተው ኢየሱስ ክርስቶስን አሁንም ይያዳለሽ ያለው እሱ ነው አሜን ገና ከዚህ በለጠ ታያለሽ ለጌታ ፍትሽን ዞር አርጊ አንተ እሱ ወንድሜ ጌታን ተቀበልሃል? እኔ በኦርቶዶክስ ሃይማኖት ውስጥ ነው ያለሁት። ኢየሱስ ክርስቶስ ይባረክ። ጸልይላችኋለሁ ጌታን መትቀበል የምትፈልጉ ከሆነ እዚሁም ካላችሁ ለጌታ ለኢየሱስ ክርስቶስ ሕይወታችሁን ትሰጣላችሁ። መጽሐፍ ቅዱስ ሲናገር ዮሐንስ 3:36 ላይ በልጁ የሚያምን የዘላለም ሕይወት አለው የማያምን ግን የእግዚአብሔር ቁጣ በላዩ ላይ ይነዳል እንጂ ሕይወትን አያይም ተብሎ ተጽፏል። ኢየሱስ ክርስቶስን አዳኝ አድርጎ መቀበል በዚህ ምድር መቶ ጥፍ በሰማይ የዘላለም ህይወት ነው እግዚአብሔር አምላክ ይባረክ ወንጌላችን ገና ኃይል ያደርጋል እግዚአብሔር ይባረክ ይሄ የሰራልሽ ያለው ክርስቶስ ነው አይኖቻችሁን ፊታችሁን ወደ ጌታ ዞር አድርጉ ወደ ህይወታችሁ ወደ ነፍሳችሁ ጌታን ጋብዙ ይሄን ጋብዛችኋለሁ ፍቃደኛ ከሆናችሁ በኋላ ጸልያለሁ ስለሆነው ነገር ግን እግዚአብሔርን አመስግኑ እስቲ ዛሬ ጸልያለሁ እቺ ሴት አሁን እንደዚህ አጥንቶ ወጥቷል አይደለም ከጥቂት ወራት በኋላ ታያላችሁ ተፈውሳ ዓለም ሁሉ ያያታል መቼም እግዚአብሔር አምላክ ሲሰራ አንዳንድ ሰው እንደዚህ ብሎ በቃ ቴሌቪዥን የሚያይ ነው የሚመስለው ወይ ደግሞ እንደ ቀላል ነገር ነው የሚቆጠረው ዛሬ አይታችኋል አይደለም ከጥቂት ወራት በኋላ ታያታላችሁ እግዚአብሔር አምላክ ተአምራት ያረጋል ለጌታ ለኢየሱስ ክርስቶስ ክብር ስጡ እልልታ ለጌታ ስጡ እግዚአብሔር ይባረክ አጨብጭቡላ ሂዱ ቦታችሁ ቁጭ በሉ የፌስቡክ ገጻችንን ፕሮፌት ደረሰ ላቀው ህዝባር አኖይንቲንግ ቲቪ የሚለውን ላይክ እና ፎሎ ያድርጉ እንዲሁም የዩቲዩብ ቻናላችንን አኖይንቲንግ ቲቪ ቻናል የሚለውን ሰብስክራይብ ያድርጉ በየጊዜው የምንለቃቸውን የተለያዩ ቪዲዮዎችን እንዲደርሱ የደውል ምልክቱን ይጫኑ